የመስቀሉ ቃል ለሚጠፉት ሞኝነት ነው ለኛ ለምንድን ግን የእግዚአብሔር ኃይል ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀል ለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀል ለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀል ለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀል ለኛ አርማ ነው የመዳኛ የክርስቶስ ዙፋኑ ቀራንዮ መካኖ መስቀል ብርሃን ነው ባንገታችን ያሰነው በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ ጠላትን መመከቻ ፍቅርን መመስረቻ ከጦር ከቀስት ያመለጥ ነው መስቀሉን ጋሻ አርገነው በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ ለማያምኑት ሞኝነት ለታመንበት ሕይወት መስቀሉ ነው ምልክት የለንም ሌላ ትምክህት በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ መስቀል ነው ኃይላችን ሞገስ ነው መመኪያችን ላመን ነው መስቀለኛ አርማ ነው የመዳኛ የ
የደከሞት ማረፊያ የስደተኞች መኖሪያ መስቀል ድልድይ ነው እሳቱን የሚያሻግረው በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም በመስቀል አገኘን ሰላም መስቀል ኃይላችን ሞገስ ነው መመኪያችን ላመነው መስቀለኛ መስቀል ኃይላችን ሞገስ ነው